كزي دنك مسكرنا تملسنا لتهتلات شعلاتشو تي جي ام ام ليو يا عديس عمد برنامو تشاتشن انا تملكاتو تشاتشن كن اندى متكتتلو الماوك انفلقالن سلازي حساباتشون استيتاتشون انديهو مانن يوم تياكاتشون بس كلو يبا مناسك امت اقوطر عجي ازوف ملكت مكنياتوم سلك اللعنا نساسل منشل بعجي ازوف ملكت حساباتشون بتادرسون يدرسنا لانك قبلالن አንግሪ ተመልካቾቻችን በመቀጠል ትንሽ ትዝታ ቀስቃሽ የሆነ ፕሮግራም ነው ያለን። አሁን እኔ በቸርች ውስጥ በማገለግልበት ጊዜ ዘማሪ ማጣና ለሙዚቀኛው ራሱ ብዙ ጊዜ መድረክ ላይ ነው የሚነገረው እንትን መዝሙር ነው ፈርስት ነው ፊውዝ ነው ሪትሙ እንደዚህ ነው ይባላል ግን ድሩ እንዴት ነበር የሚለውን ጉዳይ ደግሞ ምንመለከትበት ነው የሚሆነው ምን አይነት ይሁን ፕሮግራሙ እሱን ደግሞ አይተን ምንመለስ ይሆናል አሁንም ቆይታችሁ ከጂኤምኤም ቴሌቪዥን ጋር ይሁን የአዲስ ዓመት ፕሮግራማችን ገና አልተነካም መልካም ቆይታ በመካከላችን ረጅም ዘመን በኳየር ያገለገሉ ወገኖቻችን አሉ በዚህ መካከላችን ይገኛሉ እኛ ራሳችን በእግራችን እንቆምና አንድ ዝማሬ እንዘምራለን እኔ አንድ መወደው ድሮ ከልጅነቴ ጌታን ባገኘሁበት ጊዜ ጉባኤ መካከል ሰዎች ናቸው መዝሙር የሚመርጡት ስለዚህ እጃው ተዛችሁ መዝሙር ትመርጡና አንድ መዝሙር እንዘምራለን ምን እንዘምር ሲየጥንቱን መንፈስ እናምጣ ስለዚህ ብዙ ዘማሪዎች አሉ ፓስተር ዶክተር ግርማ በካም በጣም ጥሩ ዘማሪ ነው ስለዚህ አብሮ ያው መዝሙሩን ታቋል መሰለኝ አብረን ታዘምረን እግዚአብሔር ሆይ እንደደቀነ ነፍሳችን ረካ በጎበኘተ ጥያቄያችን ተመለሰልን ስምህ ይባረክ ከፍ በልልን እግዚአብሔር ሆይ እንደደንቀነ ነፍሳችን ረካ በጎበኘተ ጥያቄያችን ተመለሰልን ስምህ ይባረክ ከፍ በልልን ከአምላ አምላ ከአምላን ዘንድሮ ያንተ ቸርነ ስንቱ ተቆጥሮ አሸጋገልከን ከምጠብቀው በላይ ሆንክልን እግዚአብሔር ሆይ እንደ ድንቅነ ነፍሳችን ረካ በጎበኘተ ጥያቄያችን ተመለሰልን ስምህ ይባረክ ከፍ በልልን እግዚአብሔር ሆይ እንደ ድንቅነ ነፍሳችን ረካ በጎበኘተ ጥያቄያችን ተመለሰልን ስምህ ይባረክ ከፍ በልልን እጅግ በጣም እናመሰግናለን ጭብጨባና እልልታ ለእግዚአብሔር